ሰላም ሰላም እንደምናላችሁ ውድ ያገሪቱ ቤተሰቦች እኔ ጋር ሁሉ ሰላም ሁሉ አሪፍ ነው። ዛሬም እንግዲህ አዲስ ሀሪፍ የሆነ ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ከቪዲዮ መጨረሻ ድረስ እንድትከታተሉ በአክብሮት ጠይቃችኋለሁኝ። የዛሬው ቪዲዮ የሚሆነው እንግዲህ ተምኔሉ ላይ እንደተመለከታችሁት በወር ከ500 እስከ 2000 ብር ድረስ እንዴት ኦንላይን ስራ መስራት እንችላለን የሚል ነው። ለቻናሉ አዲስ ሆናችሁ ሰብስክራይብ ማድረግ ቤተሰብ መሆን ትችላላችሁ። አዳዲስ የሚለቀቁ ነገሮች እንዲደርሷችሁ የደውል ምልክቷን መጫኗን አትርሱ። እንግዲህ ወደ ፕሮግራሙ እንሄዳለን። መልካም ቆይታ። ያው እንግዲህ መጀመሪያ ሰርች እናደርጋለን። እኔ የምጠቀመው ሰርች እንጂን ያው ክሮም ነው። ክሮም ውስጥ እንገባለን ማለት ነው። ሰርች ማድረጊያው ባር ላይ በመሄድ በዚህ ላይ መላቶፕ ብለን እንጽፋለን ማለት ነው። መላቶፕ ዳት ካም ብለን እንጽፍና ሰርች እናደርጋለን። ከዚያ በኋላ ይህንን ብለን እንግዲህ ሰርች ካደረግን በኋላ እንደዚህ ያመጣልናል ማለት ነው። መላቶፕን በመጠቀም ገንዘብ ያገኙ። መላቶፕ የተለያዩ ሊንኮችን ወደ ሶሻል ሚዲያ ሼር በማድረግ ተከፋይ የሚሆኑበት ድረገጽ ነው ይላል። እንግዲህ ያው ባገኘነው ሊንክ ብዛት ነው ማለት ነው የሚከፈለን። ስለዚህ እንዴት ነው የሚሰራው? ከታች ወደ ታች ስታንሸራትቱት የምታገኙት ብዙ ነገሮች አሉ። እዚያው እንግዲህ ጥያቄዎቹን እዚሁ ይመልስናል ማለት ነው። ወይም ፋኪ ወይም ፍሪኩዌንት አስክድ ኩዌስችንስ አሉ፣ እነሱን ማየት እንችላለን። መላቶፕ ላይ እንዴት መመዝገብ እችላለሁ? ሳይንፕ የሚለውን ጠቅ ማድረግ እሱን። ሁለተኛው ላይ ከአገልግሎቶች የተያዘ ማንኛውም ጥያቄዎች እንዴት ማቅረብ እንችላለን? እሱንም አንድ ተመልካች ሳመጣ ምን ያህል አገኛሉ? የዚሁ ላይ በሚልኩት ተመልካች መኖሪያ ሀገር የሚወሰን ይሆናል ማለት ነው። ክፍያ እንዴት እንደሚደርሰን ደግሞ እዚሁ ላይ መመልከት እንችላለን። በሶስት አይነት ነው። እሱም በባንክ በአሞሌ እና በካርድ ነው ማለት ነው። ፖስት ሼር ስላደረግን ብቻ እንዴት ይከፈለናል ማለት ነው። እዚሁም ለእነሱ ማስታወቂያ ስለምትሰሩ እነሱ ደግሞ ማስታወቂያው ስለሚከፈላቸው ነው ማለት ነው። ይህንንም አረጋግጠን ያው የህጋዊነቱ ነገር ምንም አያጠራጥርም ማለት ነው። ስለዚህ ወደዚያ ስንገባ ክሬት አካውንት ነው፣ አዲስ አካውንት ነው የምንከፍተው። እኔ የከፈትኩት አለ ግን ዝም ብለን እዚሁ እንዴት አድርገን መጀመሪያ ስማችሁን አስገቡ ይላችኋል። እኔ እዚህ እንግዲህ ስም እናስገባለን ማለት ነው። የመጀመሪያ ስም ፉል ኔም ነው እናስገባለን ማለት ነው። ሁለተኛው ላይ ስልክ ቁጥራችንን ነው አስገቡ የሚለን። ስልክ ቁጥራችንን ያው መላቶፕ የተጠቀምንበት ስልክ ቁጥር መሆን የለበትም፣ ይህ አዲስ ስልክ ነው። ይህንንም እናስገባለን ማለት ነው። ያው እኔ ይህንን የተጠቀምኩበት ነው ብያችኋለሁ። ኢሜይልም አስገቡ ይላችኋል። ይህን ስጠቀሙ ኢሜይል አካውንት ያስፈልጋችኋል፣ ይህ ግድ ነው። ኢሜይል አካውንታችን አስገባን በኋላ እዚህ ጋር ስትሮንግ የሆነ ፓስወርድ ክሬት ማድረግ አለባችሁ ማለት ነው። ሀሪፍ የሆነ ፓስወርድ ክሬት ታደርጋላችሁ፣ 8 ዲጂት የሆነ ማለት ነው። ከዚያ በኋላ ክሬት አካውንት የሚለውን ትጫናላችሁ። እኔ እዚህ ጋር ስለከፈትኩ ግን ሁለቱም ተይዟል ነው የሚለኝ። ስለዚህ እኔ ቀጥታ ሎጊን ብዬ እገባለሁኝ ማለት ነው። ምንም አያስፈልገኝም። ሎጊን ብዬ እገባለሁኝ። ስልክ ቁጥርን እዚህ ኢሜይል አካውንት ወይም ስልኬን አስገባለሁኝ እና ፓስወርድን ያስገብቼ ያመጣልኛል ማለት ነው። ወደ ውስጥ እንገባለን። ሲመጣ እንግዲህ ይሄ ነው መላቶፕ ዳሽቦርዱ። ይሄ ነው ቱዴይ 00 ኢቲፒ የስተርዴይ ምናምን የሚላለ ብዙ ነገሮች አሉ እዚህ ውስጥ። ይሄ ዳሽቦርድ ነው፣ ያገኘነውን ያወጣነውን የተከፈለንን ብዙ ነገሮች የምንመለከትበት ነው። ይሄ ዳሽቦርድ በመባል ይታወቃል ማለት ነው። መጀመሪያ ላይ የምናገኘውም ይህንን ነው። ከዚያ በኋላ ከላይ 4 ባሮች አሉ። እነሱ ስንነካ እንግዲህ ዳሽቦርድ፣ ፖስት፣ ማይ ሊንክ፣ ሪፖርት እና ፔመንት የሚላለ ፖስትስ የሚለውን ስንነካው እንግዲህ ሼር የምናደርጋቸው ሊንኮች ያመጣልናል ማለት ነው። እሱንም ጠቅ ስናደርገው የሚያመጣልንን እንግዲህ እንመለከታለን ማለት ነው። እነዚህ ሊንኮች ያመጣልናል ማለት ነው። ስለዚህ እዚህ ጋር ኮፒ ሊንክ፣ ሼር እና ቪው የሚሉ ነገሮች አሉ። ፌስቡክ ላይ ሼር አድርገን አንድ ሰው ያንን ነገር ሲመለከትልን እንግዲህ
በዚያ መጠናገኛለን ማለት ነው። እዚሁም ካታጎሪዎችንም እንዳያችኋቸው መምረጥ ትችላላችሁ። እዚህ ጋር ሼርም ፌስቡክ ላይ ማድረግ ትችላላችሁ። ኮፒ ሊንክ አድርጋችሁም ሊንኩን ኮፒ ያደርገዋል። ስለዚህ ያንን መጠቀም ትችላላችሁ ማለት ነው። ሌላኛው እንግዲህ እዚሁ ከዳሽቦርድና ከፖስት ተለይቶ ፔመንት የሚለውን ስንመለከተው ምንም አይነት እስካሁን ድረስ ፔመንት ይወጣ የለም። ግን ፔመንቱ ቢኖር ኖሮ እዚህ ውስጥ ይቀመጡ ነበር ነው የሚለው። ፕሮፋይላችን ውስጥ ስንገባ ደግሞ የፔመንት ሜተድ እንግዲህ ቅድም እንዳልኳችሁ በአሞሌ በባንክና በሞባይል ቻርጅ ነው ብያችኋለኝ። በአሞሌ ከሆነ እዚህ ጋር ሙሉ ስምና ስልክ ቁጥር ይጠይቀናል፣ ያው አሞሌ የምንጠቀም ከሆነ። በባንክ ከሆነም ሁለት ባንክ አማራጮች አሉት፣ የኢትዮጵያ ንግድ ባንክና የዳሽን ማለት ነው። ሞባይል ካርድም ከሆነ ስልክ ቁጥራችን ያስገባለን ማለት ነው። ሙሉ አፕሊኬሽኑ እንግዲህ ይህንን ይመስላል። ለሰው እዚያ ኮፒ ሊንኩን ኮፒ አድርጋችሁ በመላክ ብቻ እናንተ ተጠቃሚ የምትሆኑበት ነው ማለት ነው። ምሳሌ እዚሁ ፖስት ውስጥ ገብቼ አሁን አንዲት ሊንክ እዚህ ጋር የመረጣችሁት እጅግ በጣም ብዙ የሆኑ ነገሮች አሉ። ከዚያ ውስጥ አንድኛውን በመምረጥ ይኸው ኮፒ የምትለው ነካዋት፣ ኮፒድ ሆኗል ማለት ነው። ሊንኩን ስልኩ ይዞታል ማለት ነው። ከዚያ በኋላ ከፈለግን ሼር ማድረግ እንችል፣ ከፈለግን ቴሌግራም ላይ አንተን ፔስት ማድረግ ብቻ ነው ማለት ነው የሚጠበቅብን። ስለዚህ ሊንኮችን ብቻ ሼር በማድረግ ያው ወራዊ ገቢ ማግኘት ትችላላችሁ ማለት ነው። እንደዚህ ፌስቡክም ላይ የተለያዩ ነገሮች ላይ ሼር በማድረግ እነሱ እንዲያውላችሁ ብቻ በማድረግ ተጠቃሚ መሆን ትችላላችሁ ማለት ነው። ስለዚህ ይህንን ቪዲዮ ከወደዳችሁት ላይክ ማድረጋችሁን አትርሱ። ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁንም እንዲሁ አትርሱ። እንግዲህ ያው ሰብስክራይብ እያላችሁ መናዘጋችሁ እንግዲህ ያው ለእናንተም ለእኛም ጥቅም ነው፣ ይህን ታውቁታላችሁ። ለማንኛውም መልካም ጊዜ እንዲሆንላችሁ ተመኘው። እኔ ከወዲሁ ሰናበታችኋለሁኝ። መልካም ጊዜ እንዲሆንላችሁ Thank you.